ሲደመር ሲደመር ማለት ነው 5122 ከሲደመር 1522 ስንት ይመጣል? 2325 ሲደመር 5125 ሲደመር 1525 ምን አልከኝ? ቡቻቻ ላንቺ አይደል እንዴ ማስረዳሽ? በቃ አልሰማሁም። እስኪ አንዴ ድገምልኝ። ይኸውልሽ እንግዲህ ባባ ከሱ እያየሽ አባከሱም 2352 ሲደመር 5125 ሲደመር 1522 እኩል ነው ስንት ነው? ቶሎ መልሽልኝ። 2300 እንዴ? ምንም እኮ ያናደግ ያደመጥሽኝ አይደለም እንዴ? ምንድነው እናንተ ግን? አረረረ ቆይ ምንድነው በጥናት መሀል የምትጨቃጨቁት? ነው ያስረዳታለሁ፣ ስለ አባክሱ ነግራታለሁ፣ ድምር እንስራላታለሁ። እሷ አታዳምጠኝ፣ ታዛጋለች የምትለኝ አሰማኝም። እንቅልፍሽን አልተኛሽም? አረ በደንብ ነው የተኛሁት። ምን ሆነሽ ነው ታዲያ? ትንሽ ደከመኝ፣ አየሩም ነው መሰለኝ ትንሽ ይቀዘቅዛል። በነገራችን ላይ ሁል ጊዜ ረዘም ያለ ጊዜ ቁጭ ብለን ስናጠና ሳያችሁ፣ በዚህ እንግሊዝኛ ታጠናላችሁ፣ በዚህ ሂሳብ ታጠናላችሁ፣ አረ ሳይንስም አለ መሰለኝ። ለማንኛውም ረጅም ሰዓት ስናጠና በየመሃሉ የተወሰነ እረፍት ያስፈልገናል። አረፍ ካልን ደግሞ ምን እናደርጋለን? ተመልሰን ለማጥናት እንዘጋጃለን። ዲቡቻቻ ተነቃቅቷል መሰለኝ፣ ትኩስ ነገር ምናምን ወስዶ ሊሆን ይችላል። ለማንኛውም እኔ በጥናታችሁ መሀል ትንሽ ዘና የሚያደርጋችሁን ነገር የሚያስተምራችሁንም ነገር ላደርግ ነው የመጣሁት። ይህ እንግዲህ የኢትዮጵስ ጨዋታ ነው። አዎ፣ የተለያዩ ቅርጾችን ያሉት እዚህ ጋር እችን ልቀይራት፣ ባለ ተመሳሳይ ናቸው እነዚህ ሰባት ቅርጾች። እነዚህ ሰባት ቅርጾች በጣም በርካታ ነገር ይሰራሉ። እነዚህን ለማግኘት ደግሞ በጣም ቀላሉ ኢትዮጵስ ቤት አለ፣ መጽሐፍም አለ። አሁን ለሚቀጥለው እንዴት ነው የሚሰሩት የሚሉት መጽሐፍ፣ ከእንደገና ደግሞ አብሮ እንቆቅልሾች አሉ። የመጽሐፉ ርዕስ የኢትዮጵስ ጨዋታና እንቆቅልሽ የሚል ነው። ለበርካታ ቤተሰቦችና ልጆች እንዲደርስ ነው የምናደርገው። ታዲያ ልጆቻችን በሚያጠኑበት ሰዓት መሀል ላይ ልክ እንደ ቢጣ ትንሽ ቢደብራቸው ቢያዛጉ ቢደክማቸው በጣም በርካታ መንገዶችን ከምንጠቀምበት አንዱ ይሄ የኢትዮጵስ ጨዋታ ወይም ታንግራም ነው። ሌላው ምን ማድረግ እንችላለን? ዱብ ዱብን በስራት ትችላለች። በነገራችን ላይ ትንሽ የደከማት ቢጣ ናት እና ቢጣን እያገዝኳት እንቀመጥና እስቲ ቆመሽ እቺ ከጀርባችን ያለችውን ቢራቢሮ ለመስራት ሞክሪ። እዚህ በሰባቱ ብቻ በሰባቱ ብቻ ሁሉ ነገር ነው የሚሰራው። አያችሁ ልጆች፣ ቢጣ ከቅድሙ እንዴት ነቃ እንዳለች። ልጆቻችንም ልክ እንደዚህ በሚሰለቻቸው ሰዓት እንዲህ እንዲህ እያደረግን ነቃ እንዲሉ ወደ ጥናት ተመልሰው እንዲገቡ ማድረግ ይኖርብናል። ቅድም አጥኚ ስትላት እንደዚህ አልነቃችም። ጥናትም ደስ ይላል። በነገራችን ላይ ዘና እያላችሁ ከዛ ጎበስ ይሄው ቢራቢሮ ቢራቢሮ ጎበስ አይደል? ትንሽ ግን እንደዚህ ማለት አለባት። እዚህ ጋር ይሄኛ እንደዚህ አይደል? ቢራቢሮ ሲሆን እንደዚች እናደርጋለን። በነገራችን ላይ ልጆች ይሄንን ስትስሉት እዚች ጋር መግጠም አለባት። እችን እንዲህ ካረግን በኋላ እዚህ ጋር እዚህ ክፍተቱም እዚህ ጋር መምጣት አለበት። ከላይ ብቻ ሳይሆን ከላይ እንደዚህ ክፍት ይላል። አየሽው? ከላይ ክፍት ይልና ከዛ በኋላ እችን ሶስት ጎን እዚህ ጋር እናደርጋታለን። እችኛዋን እንደዚህ እናደርጋታለን። እችን እዚች ጋር አይደል? ከዚች ጋር እንደዚች። ከዛ በኋላ ይህስ ገጠመው። ከዛችኛው አይደለም እንደዚህ። አያችሁ
ቢራቢሮ ስለዚህ ይሄንን በየቤታችሁ ወላጆች እንድትሞክሩ መጽሐፍም ይሄንንም ማዘጋጅተናል ኢትዮጵያ ስፔስ ስትመጡ ታገኛላችሁ በእያላችሁበትም እንዲደርስ እናደርጋለን በየትምህርት ቤታችሁን እንመጣለን ከዛም በላይ ግን ቅዳሜ እና እሁድ ኢትዮጵያ ስፔስ ስትመጡ ወላጆች ከልጆቻችሁ ጋር እንድታሳልፉ ነውና መንፈልገው ጊዜ አንዱ የምትጫወቱት ይሄንን ነው ባለፈው ሳምንት በኢትዮጵያ ስፔስ የነበረን ቆይታ ከዚህ ቀጥሎ እንከታተል ቢጣም ሆነ ነቀብላለች መሰለኝ ወደ እስኪ ትንሽ ዱብ ዱብ በይ እስኪ ትንሽ ዱብ ዱብ በይ በደም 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 እና አሁን ታጠኛለሽ ወይስ አሁን ማጥናት